ኤክስቴንሽን ሜሪት አይሉ ባላለሁ ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል ምዕራብ ጎጃም ዞን ቡሬዝራ ወረዳ ዛልማ ቀበሌ አዲስ አምባ ጎጥም ነው። ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? ወይዘሮ አንቺ ነሽ ካልሚ በቆሎ ፍርፍር ለማዘጋጀት የሚያስፈልጉ ግብዓቶችን ልትነግሪኝ ትችያለሽ? እሺ አሳይሻለሁ። ምን ችግር አለ? ካልሚ በቆሎ ፍርፍር ለማዘጋጀት የሚያስፈልጉ ነገሮች ዱቄት፣ እንዲሁም በርበሬ፣ በተጨማሪም ሽንኩርት፣ ቀይ ሽንኩርት፣ እንዲሁም ደግሞ ቲማቲም፣ ዘይት፣ ውሃ፣ አሻቦ እንዲሁም ቃሪያ አድርገን እናዘጋጃለን። በተጨማሪም ደግሞ የአልሚ በቆሎ ፍርፍር ለማዘጋጀት የሚያስፈልጉን እቃዎች ቢላዋ፣ ጣውላ፣ ጭልፋ፣ ማንካ እንዲሁም ደግሞ ዞግ እንዲሁም ደግሞ ሳህን ያስፈልገናል። እንግዲህ ከአልሚ በቆሎ ፍርፍር ለማዘጋጀት የሚጠበቁት ነገሮች መጀመሪያ አካባቢ ማጽዳት፣ ሁለተኛ ንጽህና ማጽዳት ነው። በተጨማሪም ደግሞ የምናዘጋጃቸውን የምግብ ተጨማሪዎችን አካላችን ከስኩ ጥራታ ከጠበቅ ነው በኋላ ዝግጅትን ለማዘጋጀት እንቀጥላለን። እንግዲህ ያው እንደምታየኝ የሆነ ሽንኩርትን አሁን እየላጥኩ ነው። እንዲሁም ደግሞ በተጨማሪ አሁን ቀይ ሽንኩርት ደግሞ ልጨ ከፍታለሁ። ከዚያ እንግዲህ ዝግጅቱን ሳዘጋጅ ደግሞ ቲማቲሙን ጨምሬ ሳዘጋጅ ደግሞ ተለያለሁ። አንቺ ነሽ አሁን የአልሚ በቆሎ ፍርፍር ሳዘጋጅ ምን ያህል እንደሚበቃሽ መጠን አለ ታውቂያለሽ? አዎ አውቀዋለሁ። እና እንግዲህ እንደሚተሰብሽ ብዛት መጥነሽ ያው መጠኑን ለክተሽ ማድረግ ትችላለሽ። እንግዲህ ሰዓቱን እያነደድኩ ነው። ከዛም እንግዲህ ብረት ድስቱን አድርግና ቀይ ሽንኩርት አድርጋለሁ። ቀይ ሽንኩርት እያደረጉ ነው። እንግዲህ ትንሽ ውሃ ጠብ አድርግና እዛ ደግሞ ቀይ ሽንኩርት አድርጋለሁ። ነጭ ሽንኩርት ሳጨምረው ነጭ ሽንኩርት በኋላ ነው የሚደረገው። እንግዲህ ቀይ ሽንኩርት ከፍት ያድርጋለሁ። በተጨማሪ ደግሞ ትንሽ ውሃ ጠብ አደርግበታለሁ። እዛም ውሃውን ቁጭ ከሚያደርገው ድረስ ደግሞ አማስላለሁ። በተጨማሪም ደግሞ የሚያስፈልጉ ነገሮች ደግሞ አሉ። እነሱ ደግሞ ከትፍ ያስቀምጣለሁ በኋላ ማረጋቸው። እንግዲህ ውሃውን እንግዲህ ተቁላላ ውሃውን እየመጠጠው ነው። ከዚያ እንግዲህ አሁን ዘይት ጨምርበት ነው። ከዛ ጨምርበት ነው። ያ እያቁላላሁት ነው። ከዛ ደግሞ ሽንኩርትና ቲማቲም ከትፍ ያለው ሽንኩርትና ቲማቲም እናደርግ ነው።
ነው ያቆላላሁት ነው። አሁን ይኸውልሽ እንግዲህ ነጭ ሽንኩርትና ቲማቲሙን ያቆላላሁት ነው። ደግሞ አሁን እንግዲህ በሚቀጥለው ደግሞ ቀድም እንደነገርኩሽ በርበሬ ጨምርበት ነው። በርበሬ ጨምርኩ። የሚያቃጥለኝ እንግዲህ ሸማንካ ደግሞ ልቀይረው ነው። ይኸውልሽ እንግዲህ እንዳየሽው አቁላላሁትኝ። አሁን ተንግዲህ ደግሞ እንግዲህ እንደ መጠን ያይቼ ደግሞ ውሃ ጨምርበታለሁ። እንግዲህ ውሃ ልጨምር ነው። አሁን ይኸውልሽ እንግዲህ እንደምታይኝ ወደ መጨረሻው ሰዓት እየገባሁ ነው። እንግዲህ እንደምታየኝ በቂውን ሽንኩርቱን ሁሉንም ተጠቅሜ ሽንኩርቱን ተጠቅሜ በቂን ውሃ ሞልቻለሁ። እንግዲህ በቂን ውሃ ከሞላ በኋላ ፈልቶልኛል። አሁን ከፈላልኝ በኋላ ደግሞ ያብኒ በቆሎ ዱቄቱን ነፍቻለሁ። ከተነፋው አሁን እያደረጉ ነው እያማሰርኩ ነው። አሁን ይኸውልሽ እንግዲህ ደርሷል። ይኸውልሽ እንግዲህ በስሏል። አንቺ አሪፍ ነው፣ ከለሩ እንዴት ያምራል እንደምታየው። እንግዲህ ላወጣው ነው። ይኸውልሽ እንዲህ ነው የሚያምር። አዎ ያምራል። እሺ በይ እንግዲህ ዝግጅቱ ያው እንግዲህ ደስ እንዳለሽ ነው። እንግዲህ ደግሞ አድርገን እንቀምሰው ነው ቅመሰው። እራሴን ዝግ ነው ዝግጅቱም ቀላል ነው። እያዘጋጀሁት ቤተሰቤን እየመራሁ ነው። የወንዶችም ራሳውን የተመጣጠነ ምግብ እየወሰዱ ነው። እኔም እንዲሁ በተጨማሪ። ወይዘሮ አንቺ ነሽ ዛሬ ያዘጋጀሽው ፍርፍር? በጣም ቆንጆ ነው። በጣም ደስ ይላል። እና አሁን አንቺ ይህን ያዘጋጀሽውን ለጎረቤቶችሽ፣ ለሰፈሩ አዘጋጅተው እንዲመገቡ ምን የምትመክረው ነገር አለ? እሺ እኔማ አሁን እንዳልሽኝ በቃ እኔ ይህን ምግብ ማዘጋጀት የጀመርኩ ከፊት ጀምር ያለሁ አሁን ይኸው እንደኔም እንደጀመርኩኝ ሰውም ደግሞ እንደዚህ እንደኔ ማለት ነው ቤተሰቡን ህዝቡን መርቶ ሌላው ሰው ደግሞ ሌላው ህብረተሰብ ደግሞ እንደኔ አድርጎ ቤተሰቡን ጥሩ ምግብ አዘጋጅቶ እንደዚህ እንደኔ አዘጋጅቶ ሊጠቀም ነው እኔም ፍላጎቴ። የሰውም እመክራለሁ ለወደፊቱም ደግሞ እንዲህ ብዬ ነው ያስብኩኝ። ውድ ታዳሚ እንግዶቻችን በዛሬው ዕለት ከወይዘሮ እምንሽ ያያችሁትን የአልሚ በቆሎ ፍርፍር አዘገጃጀት እናንተም ሄዳችሁ በቤታችሁ ውስጥ እንድታዘጋጁና ከአልሚ በቆሎ ወተትን፣ ስጋን፣ እንቁላልን እንደሚተካ ሁሉ
እናንተ ደግሞ ሄዳችሁ በቤታችሁ በጓሯችሁ ዘርታችሁ ስታበቁ ይሄን አልሚ በቆሎ አዘጋጅታችሁ ለቤት እንድትጠቀሙበትና ለጎረቤቶቻችሁም ያያችሁትን ሄዳችሁ እንድታሳዩአቸው እና እንድትጠቀሙበት ይሄን መልእክት ለማስተላለፍ ነው። አመሰግናለሁ።